ሰላም ተመልካቾቼ ዛሬ ማሳያችሁ እንዴት አድርጋችሁ ነው ዩቲዩብ ላይ ቪዲዮ ፖስት መታረጉት የሚለው ነው። ታዲያ ይሄ ቪዲዮ ምንም ስህተት ሳይኖረው ሁሉ ነገር እንዴት አድርጋችሁ ብዙ ቪው ብዙ ሰብስክራይብ እንዲያስገኝላችሁ አድርጋችሁ ፖስት እንደምታደርጉት ነው ማሳያችሁ። በመጀመሪያ ወደ ብራውዘራችሁ ትሄዳላችሁ። ወደ ብራውዘር ከሄዳችሁ በኋላ እዚህ ጋር ዩቲዩብ አይከን አለች፣ እሷን ትጫናታላችሁ። ወደ ዩቲዩብ ይዟችሁ ይሄዳል። ዩቲዩብ ውስጥ ከገባችሁ በኋላ እዚህ ጋር የፕሮፋይል ምልክታችሁን ትጫናላችሁ። የፕሮፋይላችሁን ምልክት ከተጫናችሁ በኋላ እዚህ ጋር ሁለተኛ ላይ ዩቲዩብ ስቱዲዮ የሚል አለ፣ እሱን ትጫኑታላችሁ። ከዛ ወደ ዩቲዩብ ስቱዲዮ ይዛችሁ ይሄዳል። ከዛ እዚህ ጋር ክሬት ወይም ከሁለት አንዱ መርጣችሁ አንዱን ትነኩታላችሁ። ምንም ልዩነት የለውም። ከዛ እናንተ እዚህ ጋር እንደዚህ ፋይላችሁን ማምጣት ትችላላችሁ፣ ወይም ደግሞ ቀጥታ ወደ ፋይል ትገቡና ቪዲዮስ ላይ ተጭናችሁ አሁን ይሄንን ነው ፖስት ማድረግ የፈለኩት ወደ ስታጉት ወደ ቪዲዮ ቀጥታ ይዛችሁ ይሄዳል። ከዛ ተመልከቱ። አሁን እዚህ ጋር እንድትመለከቱ የሚፈልገው መጀመሪያ እዚህ ጋር ታይትል አለ። ታይትላችሁን ታዲያ የምትጽፉት ሰዎች ሰርች ሊያደርጉት የሚችሉትን ወይም ደግሞ ስለምን አይነት ስለ ቪዲዮአችሁ ዲቴይሎችን ምናምን ነው የምትጽፉት፣ ስለ ቪዲዮ ማለት ነው። አሁን ለምሳሌ እኔ አሁን እዚህ ጋር የሰራሁት how to download ዩቲዩብ የሚለው ነው። ዩቲዩብ ብዬ ነው ስለ ቪዲዮውን የሰራሁት። እዛ ታይትሉን ከሰጣችሁ በኋላ እዚህ ጋር ዲስክሪፕሽን አለ። ዲስክሪፕሽን የሚጠቅማችሁ አሁን ለምሳሌ እዚህ ጋር ሰብስክራይብ ለማድረግ ይሄንን ይጫኑ ይላል። ስለዚህ ወደ አብዛኛው ሰዎች ዲስክሪፕሽን ለማግኘት ወደ ታች ሲወርዱ በዛውም ይሄንን አይተው አስታውሰው እናንተን ሰብስክራይብ እንዲያደርጉ ነው። ስለ ቻናላችሁ መረጃ የዩቲዩብ ቻናል ሰብስክራይብ አድርጉልኝ፣ ላይክ አድርጉልኝ ብላችሁ በዚህ በዲስክሪፕሽን ላይ ማስቀመጥ ትችላላችሁ። ከዛ ዝቅ ስትሉ እዚህ ጋር የት is it made for kids እና no it is not made for kids የሚል አለ። እናንተ no it is not made for kids የሚለውን ተጫኑታላችሁ። የስ ካላችሁት ለህፃናት ብቻ ነው የሚደርስላችሁ። ለህፃናት ተደረሰ ማለት ደግሞ ብዙ ቪው ያገኝላችሁ ማለት ነው። እዛ እዚህ ጋር ታግ አለ። ለምሳሌ ዩቲዩብ ላይ ቪዲዮ ሰርች ሲያደርጉ ሊመጣላችሁ የሚችለው ማለት ነው። ከታይትል ጋር ትንሽ ይመሳሰላል፣ ግን ይሄን ለየት የሚያደርገው በታጋችሁ መሰረት ነው ሁሉ ነገር የሚመጣላችሁ። ስለዚህ እኔ ያለ ለምሳሌ ዳውንሎድ ዩቲዩብ የሚል አለ። ከዛ ይሄ ራሱን የቻለ አፕሊኬሽን ነው፣ ሌላ ጊዜ አሳያችኋለሁ። ስለዚህ አፕሊኬሽን ማወቅ ከፈለጋችሁ ማለት ነው ታጎችን የተለያየ ሰርች የሚደረጉትን ታጎችን ነው ለእናንተ የሚሰጣችሁ። ስለዚህ አፕሊኬሽን ማወቅ ከፈለጋችሁ ስራልን ማለት ትችላላችሁ። እዛ እንደዚህ ታግ ከሰጣችሁ በኋላ ለቪዲዮአችሁ የሚሆነውን ሁሉን ታረጋግጣላችሁ። እዚህ ጋር ሆልድ ኮሜንት የሚለው ምናምን ከሆነባችሁ ኮሜንት ምንም ኮሜንት መቀበላችሁም። ስለዚህ አለው ኦል ኮሜንትስ የሚለው ላይ ታርጉታላችሁ ማለት ነው። ከዛም ወደ ቪዲዮ ኤሌመንት ትሄዳላችሁ። እዚህ ጋር ሰብታይትል ምናምን ኢንድ ስክሪን የፈለጋችሁትን ነገር ትጨምሩለታላችሁ ማለት ነው። ሰብታይትል አሁን ለምሳሌ በእንግሊዘኛ ቢሆን ኖሮ ቪዲዮአችሁን የምታቀርቡት ከስር በእንግሊዘኛ ጽሁፍ እንዲቀርብላችሁ ማለት ነው። እዚህ ጋር ቼክ ምናምን ያደርጋል። ይሄ እዚህ ጋር አፕሎድ የሚያደርገው 100 ሲሆን ቼክ አድርጎ ይጨርሳል። ከዛ ወደ መጨረሻው ትመጣላችሁ። ወደ መጨረሻው ስትመጡ እዚህ ጋር ዋና 3 ነገሮች አሉ። አሁን ፐብሊሽ ካላችሁት ሁሉም ሰው የእናንተን ቪዲዮ ያያል። ኤቭሪዋን ካን ዌች ዩር ቪዲዮ፣ ይሄ ማለት ሁሉም ሰው የእናንተን ቪዲዮ ማየት ይችላል ማለት ነው። አንሊሚትድ ካርጋችሁት ደግሞ ኤኒዋን ዊዝ ዘ ቪዲዮ ሊንክ ካን ዌች ዩር ቪዲዮ፣ ይሄኛውን ከተጫናችሁት ደግሞ የእናንተ ሊንክ ያለበት ሰው ያለው ሰው ብቻ ነው ይሄ ሊንክ ማለት ነው
የቪዲዮ ሊንክ ያለው ሰው ብቻ ነው ይሄንን ቪዲዮ ገብቶ ማየት የሚችለው። ፕራይቬት ካረጋችሁት ደግሞ only you and you choice people can watch this video እናንተና የመረጣችኋቸው ሰዎች ብቻ ነው ይሄንን ቪዲዮ ማየት የሚችሉት ማለት ነው። ስለዚህ ፐብሊክ ነው የምታረጉት። ይሄኛው እዚህ ላይ ደግሞ ለምሳሌ ዛሬ መልቀቅ ካልፈለጋችሁ እዚህ ጋር ሰዓት ያስመርጣቸዋል፣ ቀንና ሰዓት ያስመርጣቸዋል። ለምሳሌ ዛሬ በጁን 1 2023 ከሆነ እናንተ ነገ መልቀቅ ከፈለጋችሁ ጁን 2 ላይ ትሉታላችሁ። ጁን 2 ማለት ነው። ጁን 2 ከዛ እዚህ ጋር ሰዓት ያስመርጣቸዋል። ጁን 2 ላይ ስንት ሰዓት ላይ ነው መልቀቅ የሚፈልገው የሚሉት ያስመርጣቸዋል። ደስ ያላችሁን ሰዓት መምረጥ ትችላላችሁ። ከዛ መርጣችሁ ምናምን ከጨረሳችሁ በኋላ እዚህ ጋር በቃ ፖስት የሚለውን ነው የምትነኩት ማለት ነው። ከዛ ቪዲዮአችሁ አፕሎድ ያደረገ እንደሆነ የሚነግራችሁ ይመጣል። ይሄው አፕሎዲንግ ብሎ 95% ይላል። ልክ ይሄ 100% ከሆነ በኋላ ቪዲዮአችሁ ፐብሊሽድ ይሆናል ማለት ነው። ለዛሬው ቪዲዮ ይሄንን ይመስላል። ለእንደዚህ አይነት ቪዲዮዎች ከፈለጋችሁ ሰብስክራይብ ማድረግ እንዳትረሱ። ቻው።